ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን በ2006 ለእይታ የቀረበውን ሊትል ማን የተሰኘውን ኮሜዲ ፊልም ይዘንላችሁ ቀርበናል። ቤተሰቦች ፊልሙን ከወደዱት ላይክ በማድረግና አዳዲስ ቤተሰቦች ደግሞ በምንለቅበት ሰዓት እንዲደርሱ ሰብስክራይብ ማድረግ አይርሱ። ካልቪን ሲም በእስር ቤት ተፈርዶበት የሚገኝ የጌጣጌጥ ሌባ ነው። ፊልሙ ሲጀምር ካልቪን አንድ ሌላ እስረኛን የሚሰራው ፑላፕ እያስቆጠረው ነው። በዚህም ካልቪን በእስር ቤት ውስጥ በጣም የሚፈራ ወንጀለኛ መሆኑን እንረዳለን። ካልቪን ከእስር ቤት በሚለቀቅበት ቀን ድንክ መሆኑን እናያለን። 1 ሜትር እንኳን አይሞላም። የወንጀል ባልደረባውና ጓደኛው ፐርሲ ሊቀበለው ተከስተዋል። ሳያቅም በመኪና በር ይመታዋል። ፐርሲ ወዲያው በመቀጠል የሚዘርፉትን ለካልቪን ይነግረዋል። አደገኛው የማፊያዎች መሪ ዋልከን ፐርሲን ዳይመንድ እንዲሰርቅ በ100,000 ብር ቀጥሮታል። ካልቪንም እስር ቤት ማሳለፍ ለሱ ብዙ የሚከብደው አይነት ሰው አልነበረምና በሀሳቡ ይስማማል። በሌላ በኩል ባለትዳር ጥንዶች እናያለን። ዳርየር ቶሎ ልጅ መውለድ የሚፈልግ ባል ሲሆን፣ ቫኒሳም ቤተሰብ መመስረት ብትፈልግም ለተወሰኑ ዓመታት ግን ለስራቸው ቅድሚያ ለመስጠት ወስናለች። ጥንዶቹ በምግብ ቤት ውስጥ ሆነው ቫኒሳ ለዳርየር ጥሩ ዜና ልታጋራው ነው። ዳርየር ወሬው ምን እንደሆነ ሳያረጋግጥ ምግብ ቤት ውስጥ ላለው ሰው ሁሉ እርጉዝ እንደሆነች ይናገራል። ሰዎቹም ያጨበጭባሉ። ቫኒሳም በአፍረት ውስጥ ሆና ጥሩ ዜናው ማርገዟ ሳይሆን በስራ ቦታ እድገት ስለተሰጣት ነው። ዳርየር እየደበረውም ቢሆን እንኳን ደስ አለሽ ይላታል። ሰሞኑን ጥንዶቹ በአንዳንድ አቋማቸው እየተጋጩ ነው። በመቀጠል እነ ካልቪን ዳይመንዱን ለመስረቅ ወደ ጌጣጌጥ መሸጫው አምርተዋል። ፐርሲ ካልቪንን ቦርሳ ውስጥ አድርጎት ወደ ውስጥ ይዞት ይገባል። ፐርሲ ማናጀሯን በወሬ እያዘናጋት ሳለ ካልቪን ከማስቀመጫው ስር ገብቶ ዳይመንዱን ይሰርቃል። ሆኖም ግን አንድ ድንክ ውሻ ወደ ካልቪን አምርታ ቦርሳ ውስጥ አብራው ትገባለች። የውሻዋ ባለቤት ውሻዋ ከቦርሳ ውስጥ ሲጮ ስትሰማ ትደናገጣለች። ዘራፊዎቹ ሲያመልጡ የሱቁ ማናጀር ዳይመንዱ እንደጠፋ ስታይ ለፖሊስ ትደውላለች። በድንገት ፐርሲ እግሩ ላይ ህመም ይሰማዋል። ካልቪን በጥይት የተመታ ቢመስለውም ዝም ብሎ እግሩ ተሸማቆ ነው። ሁለቱም ወደ አንድ ሱቅ ውስጥ ይገባሉ። ፖሊሶች አሁንም እያሳደዷቸው ነው። በአጋጣሚ እነ ዳርየር በዛ ይገኛሉ። እንደተለመደው እየተጨቃጨቁ ካልቪን ከዳይመንዱ ጋር አብሮ ላለመያዝ ሲል ዳይመንዱን የቫኒሳ ቦርሳ ውስጥ ተዋል። ከጥቂት ጊዜ በኋላ ፖሊሶቹ ዘራፊዎቹ እንዳመለጧቸው አስበው ሱቁን ለቀው ይሄዳሉ። ከዛም በኋላ ካልቪንና ፐርሲ ጥንዶቹን ወደ ቤታቸው ይከተሏቸዋል። በመቀጠል የቫኒሳን አባት ፓፕስን እናየዋለን። ፓፕስ ስላረጀ ከጥንዶቹ ጋር ነው የሚኖረው። ከዳርየልም ጋር ብዙ አይግባቡም፣ ምክንያቱም ለቫኒሳ አይመጥናትም ብሎ ስለሚያስብ አሁን እንኳን ቫኒሳን ማስረገዝ እንዳልቻለ ይናገረዋል። ቫኒሳም ክርክሩን አብርዳ ልጅ የምትወልደው ዝግጁ ስትሆን እንደሆነ ትናገራለች። ውጪ ፐርሲ ዳይመንዱን ለመውሰድ ሽጉጡን ያዘጋጃል። ካልቪን ግን የተሻለ እቅድ ማሰብ እንዳለባቸው ይናገራል። መንገድ ላይ እናትና ልጅ ሲያዩም ፐርሲ ጥሩ ሀሳብ ይመጣለታል። በሚቀጥለው ቀን ካልቪን ጺሙን ተላጭቶ ሕፃን መስሎ በቅርጫት ውስጥ ተኝቷል። ፐርሲ የጥንዶቹ በር ላይ አስቀምጦት ይደበቃል። ጥንዶቹ ወደ ቤት እንደሚያስገቡት ተስፋ በማድረግ ዳርየር ወደ ውጭ ሲወጣ ካልቪን የሕፃን ድምፅ ያወጣል። እነ ዳርየርም ስለተሸወዱ ወደ ቤት አስገብተውት ዳይፐሩን ሊቀይሩለት ይሞክራሉ። ዳይፐሩን ግን ሲፈቱለት ያዩት ነገር እጅጉኑ ያስገርማቸዋል። ቤተሰቡ ለሕፃናት ተቆጣጣሪ ቢሮ ቢደውሉም እስከ ሳምንቱ መጨረሻ ድረስ ቢሮ እንደማይከፈት ይገለጽላቸዋል። ያላቸውም አማራጭ ወደ ሐኪም ወስደውት ሕፃኑ ደህና መሆኑን ማረጋገጥ ነበር። ዶክተሩ ሕፃኑ ላይ ወጣ ያሉ ነገሮች ያያል፣ እንደ ንቅሳትና ቀዶ ሕክምና ያረገበት ምልክት። ሆኖም ግን በአጠቃላይ ሕፃኑ ጤነኛ እንደሆነ ገልጾ ጥንዶቹ ወደ ቤት እንዲወስዱት ያደርጋል። ጥንዶቹ በመቀጠል ምን ማድረግ እንዳለባቸው ሲወያዩ ካልቪን የቫኒሳን ቦርሳ ይዞ ይሮጣል። የፖሊስ አባል ሲያገኘው ግን ለቫኒሳ ያቀብላታል። ቫኒሳንም ማማ ብሎ ሲጠራት ማማ
ስለ ተደሰተች ወላጆቹ እስኪገኙ ድረስ ለታቆዩ ተወሰናለች። በሌላ በኩል ፐርሲ የማፊያዎቹን ኃላፊ ዋልከንን ያገኘዋል። ዋልከን ዳይመንዱን ይዘው ሊጠፉ እንዳሰቡ ይጠረጥራል። በ24 ሰዓትም ዳይመንዱን ይዘውለት ካልመጡ ፐርሲንና ካልቪንን እንደሚገላቸው ይዝታል። በቤት ውስጥ ካልቪን ፓፕስን ይናቆረዋል። ፓፕስ ልጁን አልወደደውም። ለልጁ ቫኒሳ ሲል ግን ሊንከባከበው አስበዋል። ያን ቀን ጥንዶቹ ካልቪንን ወደ ቤተሰቡ እንኳን ደህና መጣ ለማለት ፓርቲ ያዘጋጃሉ። ጓደኞቻቸውንም ይጠራሉ። አንዳንድ ጓደኞቻቸው ካልቪን አስቀያሚ ህፃን ልጅ እንደሆነ ያስባሉ። ካልቪን እንደ ህፃን ልጅ እያስመሰለ ቢሆንም ወንድነቱን ግን ሊቆጣጠረው አልቻለም። አንዷ እንግዳን ሊነካት ይሞክራል። ሊወጡም ሲሉ ቻው ስትለው ግጥም አድርጎ ይስማታል። ጥንዶቹ ቢገረሙም ነገሩን ያልፉታል። ምሽት ላይ ካልቪን ከቫኒሳ ጋር ለመቀራረብ ይሞክራል። አብራው እንድትታጠብ እየጋበዛትና ሌሎች አጋጣሚዎችንም በመጠቀም ከዛም ከመተኛታቸው በፊት ካልቪንን ያስተኙታል። ካልቪን ሌሊት ላይ ተነስቶ የመጣበትን ስራ ሊያከናውን ይወስናል። ወደ ሳሎንም አምርቶ ፐርሲ ጋር ደውሎ ሲያናግረው ፓፕስ እንደ ትልቅ ሰው ሲያወራ እጅ ከፍንጅ ይዘዋል። በዚህ ጊዜ ዳርየልም ይነሳል። ባትየው ፓፕስ የሚናገረውን ነገር ግን ሊያምነው አልቻለም። ካልቪን የተነሳውም ርቦት ነው ብሎ በማሰብ ምግብ ያዘጋጅለታል። ዳርየር መንከባከቡንም ሲቀጥል ያለ አባት ያደገው ካልቪን የእውነት ልቡ ይነካል። በኋላ ላይ ጥንዶቹ ሲሳሳሙ ካልቪን በጣም እያፈጠጠባቸው ነበርና ቫኒሳ ምቾት ሊሰማት አልቻለም። ዳርየር ግን ህፃኑ ምንም እንደማያውቅ ተናግሮ ስራውን ይቀጥላል። በሚቀጥለው ቀን ቫኒሻ ለአዲስ ስታይሎቹ ዳርየርን ታደንቋለች። ዳርየር ግን ምንም አዲስ ነገር ስላላደረገ ግራ ይጋባል። በዚህ ጊዜ ካልቪን ከብርድ ልብስ ውስጥ ሲወጣ እንመለከታለን። ጥንዶቹም ነገሩን ብዙ ሳይወያዩበት ይቋጩታል። በሚቀጥለው ቀን ቫኒሳ ልጁን ለዳርየር ጥላለት ወደ ስራ ትሄዳለች። በዚህ ጊዜ ካልቪን ዳይመንዱን ከቦርሳ ውስጥ ያወጣዋል። ግርግር ሳይፈጥርም እንዴት ማምለጥ እንዳለበት ያስባል። በኋላ ላይ ዳርየር ዘና ለማለት ካልቪንን ወደ ፓርክ ይወስደዋል። ዳርየር ግን እንዳቀደው ዘና ሊል አልቻለም። ምክንያቱም ካልቪን በተደጋጋሚ ሆን ብሎ መሽኒያውን እየመታው፣ በዛ የተገኘውም ፐርሲ ተደብቆ ዳይመንዱን ከካልቪን ሊቀበለው ሲል ሌሎች ወላጆች አይተውት ሌባ እንደሆነ አስበው ያባሩታል። ዳይመንዱ ዳርየር ኮፈን ውስጥ ያስገባው ዳይፐር ውስጥ ነው የሚገኘው። ካልቪንም ይህን እድል ተጠቅሞ መኪናውን ሰርቆ ያመልጣል። አሁንም ግን ዳርየር የሆነ ሰው መኪናውንና ልጁን እንደሰረቀበት ነው የሚያስበው። ዳርየር አንድ ሴትን እንድትረዳው ጠይቋት በአሰቃቂ ሁኔታ መንዳት ትጀምራለች። ዳርየርም እንደዚህ ከመጓዝ ልጁ ለምን ጥንቅር ብሎ አይቀርም ሲል ይሰማል። በመጨረሻም ፖሊሶች መኪናውን ያስቆሙታል። መኪናውን የሰረቀውም ሰው እንዳመለጣቸው ያስባሉ። በሌላ በኩል ፐርሲ ፓርክ ውስጥ ያገኘውን ዳይፐር ለዋልከን ይዞለት ይመጣል። ዳይፐሩ ሲፈተሽ ግን ከቆሻሻ ውጭ ምንም አልነበረውም። ዋልከን ለፐርሲ አሁንም የተወሰነ ጊዜ ይጨምርለታል። ከጀርባው ግን ሁለቱንም እንዲገላቸው አንድ ገዳይ ይልክባቸዋል። በመቀጠል ዳርየርና ጓደኛው ካልቪንን ወደ በረዶ ጨዋታ ይወስዱታል። ካልቪን ማንም ሳያይ ዳይመንዱን ከዳይፐር ውስጥ አውጥቶ አፉ ውስጥ ይከተዋል። እንዳያዝም ሲል ይወጣዋል። በዚህ መሃልም ካልቪን አንድ አስተናጋጅን ሲላከፍ ልጅቷ ዳርየር መስሏት መጠጥ ትደፋበታለች። ምሽት ላይም ጥንዶቹ በሚቀጥለው ቀን ለካልቪን የልደት ፓርቲ ለማዘጋጀት ያስባሉ። በመጀመሪያ ካልቪን ፓርቲው ቢደብረውም ኬክ እንዲቆርስ ሲመጣለት ግን በደስታ ስሜታዊ ይሆናል። ምክንያቱም እንደዚህ የሚንከባከቡት ወላጆች ኖረውት አያውቅም። ፓፕስ በባር ውስጥ ሆኖ ካልቪን ድንቅ ወንጀለኛ እንደሆነ በቲቪ ይመለከታል። ካልቪንንም ለማጋለጥ ወደ ፓርቲው በፍጥነት ያመራል። በስጦታ መልክም ማስረጃ ሊይዝበት ካሜራ የተገጠመለት አሻንጉሊት ይሰጠዋል። ከፓርቲውም በኋላ ካልቪን አንዳንድ መጠጦችን ጠጥቶ ዳይመንዱን ያወጣዋል። ሆኖም ግን ቫኒሳ ዳይፐሩን ስትለውጥለት ታገኘዋለች። ከባሏም የተሰጣት ስጦታ እንደሆነ ታምናለች። ለዚህም ዳርየርን ስታመሰግነው ዳርየር ዳይመንዱ የእሱ እንዳልሆነ ሊያስረዳት ይሞክራል። ቫኒሳ ግን ለማብራራት እድል ሳትሰጠው እራት ለመብላት ይወጣሉ። ካልቪንን ከፓፕስ ጋር ጥለውት ጥንዶቹ ከሄዱ በኋላ የሚያጫውተው አስመስሎ ካልቪንን መሬት ላይ ይወረውረዋል። በመጨረሻም ካልቪን ማንነቱን አምኖ ፓፕስን ለማንም እንዳይናገር ያስፈራረዋል። ይህ
ይህ በእንዲህ እንዳለ በምግብ ቤት ውስጥ ቫኒሳ ካልቪንን በማደጎነት ልታሳድገው እንደወሰነች ትናገራለች። በሐሳቡም ተደስተው ወደ ቤት ሲገቡ ሀብስ ካልቪንን እያነቀው ይደርሱበታል። የአእምሮ ጤንነቱንም ስለተጠራጠሩ ከቤት ያባሩታል። ከመሄዱ በፊት ግን ሀብስ ጥንዶቹን ካሜራ የያዘውን አሻንጉሊት እንዲመለከቱ ይናገራል። ከዛም ዳሪየር አሻንጉሊቱን ሲጎረጉር ካሜራ እንዳለው ያያል። ከቲቪ ጋም አገናኝቶ ሲከፍተው ካልቪን እውነቱን ሲናዘዝ ይመለከታል። ወደ መኝታ ቤትም በፍጥነት ሲያመራ ካልቪን አምልጦ ሄደዋል። በመኪና ውስጥ በመጨረሻም ዳይመንዱን ስላገኙ ፐርሲና ካልቪን እየተደሰቱ ነው። የማፊያዎቹ አለቃ ዳይመንዱ ያለው ጥንዶቹ ጋር እንደሆነ በማሰቡ እነሱን ሊያሳድድ እንደወጣ ፐርሲ ይናገራል። ቤተሰቡም አደጋ ላይ መውደቁን በማሰቡ ካልቪን ሊረዳቸው ይመለሳል። ቫኔሳ አባቷ ደህና መሆኑን ለማየት ስትወጣ ዋልከን ከማፊያዎቹ ጋር መጥቶ ዳሪየርን ያፈነዋል። ካልቪን ሲደርስ ሕፃን ነው ብሎ ስለናቁት አጋጣሚውን ተጠቅሞ ያጠቃቸዋል። ዳሪየርም ዋልከንን ይደበድበዋል። ረዘም ካለ ጸብ በኋላ ፖሊሶች ይደርሳሉ። ወንጀለኞቹንም በቁጥጥር ስር ያውሏቸዋል። ዳሪየር ስለ ልጁን በተጠየቀ ጊዜ ካልቪን ሊረዳው ስለመጣ አዝኖለት ይዋሽለታል። ፖሊሱም ዳይመንዱን ስላገኙ $100,000 ሽልማት እንዳላቸው ይገልጽላቸዋል። ከዛም ሁለቱ ብቻ ቤት ውስጥ ሲቀሩ ካልቪን ዳሪየርን አመስግኖት ተሰናብቶት ወጥቶ ይሄዳል። ካልቪን ቤተሰብ በማግኘቱ በጣም ደስተኛ ነበርና ሲሄድ እንባው ጭምር ይመጣበታል። ዳሪየርም ቅር ይለዋል። ካልቪን በመሄዱም ያዝናል። በመጨረሻም ካልቪንን የቤተሰብ አባል አድርጎ ለመቀበል ይወስናል። ፊልሙ መጨረሻ ላይ ካልቪንና ፓፕስ ቫኔሳ ከወለደችው አዲሱ ልጅ ጋር እየተጫወቱ ነው። በሚገርም ሁኔታ ሕፃኑ ካልቪንን ቁጭ ነው።